በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተሰወረ ኃጢአት በሚል ኃይለ ቃል መነሻነት እንማማራለን። ከተሰወረ ኃጢአት ለመንጻት መጀመሪያ የተሰወሩ ኃጢአቶች የሚባሉትን በትንሹም ቢሆን ማወቅ ያስፈልጋል። ዝርዝረን ላንጨርሳቸው እንችላለን፣ ግን ዋናዎቹ የታወቁት አራት ያህል ናቸው። ዛሬ እኔ ሶስቱን በአጭሩ ሶስቱ ላይ ለማቅረብ እሞክራለሁ። እግዚአብሔር ለእኔም ምስጢሩን ለእናንተም ለሁላችንም መማሩን ገንዘብ ልብ ማድረጉን ለሁላችን በቸርነቱ ያድለን። የመጀመሪያው የተሰወረ ኃጢአት የሚባለው ራስን መውደድ ነው። ሁለተኛው ስውር ኃጢአት የተሰወረ ኃጢአት ቅናት ነው። በጣም ከባድ ኃጢአት ቅናት። ብዙዎቻችን እናውቀዋለን፣ ግን ውጤቱን በደንብ ምን ያህል ተረድተነው እንደሆነ አላውቅም። ብዙ ቅዱሳን ሊቃውንት በተለይ በእኛ ቤተ ክርስቲያን ከሚታወቁት ቅዱስ ባስልዮስ እንደ ቅናት አምርረን ልንዋጋው የሚገባ ስውር ኃጢአት የለም ይላል። ቅናትም ልክ እንደ ራስን መውደድ ብዙ ኃጢአቶችን የሚያበቅል አደገኛ መርዝ ነው። ቅዱስ ባስልዮስ ስውርነቱን እንዴት ስውር ኃጢአት ለምን እንደሚባል ሲናገር በቅናት የተጠቃ ሰው በዚህ እንደተጠቃ አያውቅም ይላል። ምሳሌ ትቀናለህ ብላ ቢባል አይቀበልም። ስለዚህ አደገኛ ለሰውየው ለእርሱ ስውር የሆነ ኃጢአት ነው፣ አንቆ ይዞታል እና በጣም አደገኛ ነው ይላል ቅዱስ ባስልዮስ። ልክ ለላይኛው ቅድም ቅዱስ ዮሐንስ ዘደማስቆ እንደዛ እንዳለ ስለዚህኛው ስለ ቅናት ደግሞ ቅዱስ ባስልዮስ በጣም በመጨነቅ ያሳስባል፣ ይናገራል። እንዲያውም ቅዱስ ባስልዮስ የቅናቱን አይነት ሁሉ ከፋፍሎ ይናገራል። በዓለም ያለ ቅናት አለ ይላል። በሰባ ዓለም ዝም ብሎ በንግዱ በእርሻው በኑሮው ያለ ቅናት አለ ይላል። በቤተ ክርስቲያን ውስጥ ያለ ቅናት አለ ይላል። በካህናት መካከል ያለ ቅናት አለ። በምእመናን መካከል ያለ ቅናት አለ። ከዚህም አልፎ ይላል ግለሰባዊ ቅናት እንዳለው ደግሞ የማህበረሰብ ቅናት አለ ይላል። ምሳሌ አንዱ አካባቢ በአንዱ አካባቢ፣ አንዱ ቋንቋ ተናጋሪ በአንዱ ቋንቋ ተናጋሪ ይቀናል፣ ይመቀኛልም፣ ይጠላልም፣ ወደ ልዩነት ወደ ጦርነትም ይሄዳል ይላል። እና በጣም አደገኛ መርዛማ ቅናት ነው ቢባል ደግሞ ሰው በቀላሉ አይቀበል። ይህን ኃጢአት ትልቅ ስውር ኃጢአት ነው ይላል። መገለጫዎቹንም ያብራራሉ ሊቃውንቱ። ቅናት የሚገለጠው ምን በምንድን ነው ይላሉ። ዋናዎቹ የቅናት መገለጫዎች ሁለት ናቸው። በጣም የሚቀና ሰው በአንደበቱ ዝምተኛ ከሆነ አንድ ነገር ሲያይ የሚያስቀነው ሲያይ በጣም ያዝናል ይላል። ሐዘን በጣም ከልቡ ያዝናል። እንዴት እንደዚህ ይደረጋል ብሎ ለምን እንደዚህ ይሆናል ብሎ ማዘን የቅናት አንዱ መገለጫው ነው ይላል። ሁለተኛውና በብዙዎቻችን ያለው ደግሞ ትችት ነው። ትችት፣ አቃቂር ማውጣት በትልቁ በትንሹ ምንም ምንምረው የለንም። በእውነት ትችት፣ ነቃፊነት፣ አቃቂር ማውጣት፣ ማሽሟጠጥ እነዚህ በሙሉ የቅናት አይነተኛ መገለጫዎች ናቸው ይላል። ያ ሰው ስለ መሻሻል ስለ አንድ ነገር መሻሻል የሚያስብ አስመስሎ ሊናገር ይችላል። በውስጡ ግን ቅንዓት አለበት፣ ምቀኝነት አለበት። አብዛኛው አቃቂር ማውጣት እኛ ያው ቅዱስ ባስልዮስ እንዳለው በቤተ ክርስቲያን ቅናት አለ እንዳለው በቤተ ክርስቲያንም መቼስ አቃቂር በጣም ይሞላል። ማይተች ማይነቅፍ የለም። እንዲያውም ብዙ ሰው እውቀት ያለው መሆኑን ለማሳየት ሲል ሁሉ ይተቻል፣ ይነቅፋል፣ አቃቂር ያወጣል። መቼስ በአንድ መድረክ እንኳን የእግዚአብሔር ቃል ከዚያ ዓለም ፈላስፎች ሐሳብ አንዱን ሐሳብ አስተካክሎና ሞልቶ መናገር አይቻልም። ሆኖት ሰዎችም የሚናገሩት አሟልተው ለመናገር አይደለም፣ በተሰጠው ጊዜ ውስጥ ሊረባ ሊጠቅም የሚችል የድርሻቸውን እንደ ስጦታቸው ለማቅረብ ብቻ ነው። ታዲያ ሰው እሱ በሚያስታውሰውና ሌላው ባልተናገረው ተችቶ እንዴ ሊዘልቀው ይችላል? ብዙ ጊዜ አነሳው አለው እዚህ ፍቅር እስከ መቃብር የሚባል መጽሐፍ የጻፉ ሐዲስ ዓለማየሁ በዚያ መጽሐፋቸው በደንብ የተቹት ቤተ መንግስትንና ቤተ ክርስቲያንን ወይም ቤተ ክህነትን ነው። ቤተ ክህነትን ሲተቹ
እንደ አንድ ገጸ ባህሪ የተጠቀሙበት ጉዱካሳ የሚባል ሰው አለ። ጉዱካሳ ስራ ሁሉ ትችትና ነቀፈታ ነው። መጽሐፍ በትክክለኛውም ሊተች ይችላል፣ ግን ትችት ትክክለኛ የክርስቲያኖች ጠባይ አይደለም። ወደ ሌላ ነገር ይወስዳል ነው። ስህተት ካለ መገሰጽ ወደ መፍትሄ ተገቢ ነው እንጂ ተች ብቻ መሆን አስፈልጊ አይደለም። እንዲያውም ቅዱስ ባስልዮስ ሚቀና ሰው ሚታዩበትን ወይ ሚደርስበትንም ችግር ሲያሳይ አንድ አምስት ነገሮችን ይዘረዝራል። መጀመሪያ መንፈሳዊ አይኑ ይታወራል ይላል። መልካም ነገር ማየት ይሳነዋል። በጣም ቀናተኛ ሰው ከሆኑ ሰዎች ሚተቸውን ብቻ ነው የሚለቅመው፣ የሚያስነቅፈውን ብቻ። ምንም ነገር ቢደረግ 90% 99.9% ጠቃሚ ቢሆን ቀናተኛ ሰው የሚያት 0.1% ጉድለቷን ብቻ ነው። አይኑ መልካሙን ማየት አይችልም ይላል። እንመስላለን አንዳንዶቻችን መልካም ነገር ማየት ተስኖናል። ስለ ብዙ ሰዎች የምንናገረው ክፉ ነገር ብቻ ነው። የምንናገረው ክፉ ነገር የምንናገረው የምናወራው ክፉ ነገር መደረጉ መፈጸሙ እውነት መሆኑ እኛ ነፃ አይወጣንም። ከዚያ ይልቅ የሚያጋልጠን እኛ ክፉን ብቻ መርጠን የምናይ መሆናችንና በጎም ማየት የሚችል አይነ ልቡናችን ውሳጣዊ አይናችን መታወሩንና በድቅድቅ ጨለማ ውስጥ መኖራችንን ከመመስከር ያለፈ ነገር የለውም ይላል ቅዱስ ጳውሎስ። መጀመሪያው ትልቁ ነገር ይሄ ነው ይላል። በእውነት እንዲህ ያለ እውርነትን፣ የልቡና እውርነትን፣ የአስተሳሰብ እውርነትን፣ የመንፈሳዊ ሕይወት እውርነትን ከሚያመጣ በሽታ እግዚአብሔር በቸርነቱ ይጠብቀን። ሁለተኛው ፍቅርን ገንዘብ ማድረግ አይችልም ነው የሚለው። ቀናተኛ ሰው ፍቅር በፍጹም አያድርበትም ይላል ቅዱስ ጳውሎስ። እንዳለው ስለ ፍቅር ሲዘረዝር አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ፍቅር አይቀናም ይላል። ፍቅር ያለው ሰው አይቀናም። ስለዚህ የሚቀና ሰው ፍቅር የለው፣ ሊኖረውም ሊያድርበትም አይችልም። እንደምታውቁት ፍቅር እግዚአብሔር ነው። እንዴት አድርጎ ያድርብናል? አያድርብንም። ሶስተኛ ይላል ቅዱስ ጳውሎስ ቅናት ያለበት ሰው መልካም ነገር እንኳን ካለው መልካም ነገሩን ያበላሽበታል። የራሱን ነገር አልቅናት። እናም በምሳሌ ሲያስረዳ ይላል ቅናት በሌላ ሰው ላይ የሚቀና ሰው ጠነከረ ግድግዳ ላይ ጦር ወርውሮ ተመልሶ ራሱን እንደሚወጋው ልክ እንደዛ ነጥሮ መልሶ እንደሚመታው እንደዚያ ቅናት በሌሎች ሰዎች ላይ የሚያደርግ ሰው ተመልሶ ራሱን መውገቱ መጉደሉ ሀብታቱን ሁሉ ማበላሸቱ አይቀርም ይላል። በጣም ያሳዝናል በእውነቱ። ቅዱስ ባስልዮስ አራተኛ ፍጹም ስጋዊ ያደርገዋል ይላል። ከዛ በኋላ አይታወቀውም። ይሄ ቅዱስ ጳውሎስም በገላትያ ስራ ምዕራፍ 5 ቁጥር 19 ጀምሮ የስጋ ስራ ብሎ ሲዘረዝር አንዱ የዘረዘረው ቅናትን ነው። ስጋዊ ያደርገዋል። ሰውየው ነገሮችን ሁሉ በስጋ ሂሳብ መመዘን ይጀምራል። ጥቅም ብሎ የሚያሰላው የስጋ ጥቅም ወይም የጎሳ ጥቅም ወይም ራሱ ያለበትን ቡድን በስጋ ሐሳብ ያሰ ይሄ የቅናት አይነተኛ ጉዳቱ ነው ይላል። የመጨረሻው እምነት አልባ ያደርገዋል ይላል። ፍጹም ስጋዊ ካደረገው በኋላ እምነት አልባ ያደርገዋል። ይሄም በአይሁድ ተረጋግጧል ይላል። አይሁድ ይጨነቁ የነበሩት ጌታ በማቴዎስ ወንጌል ምዕራፍ 23 ላይ እንደገሰጻቸው ጌታ በነጻ ሲፈውስ ሲያስተምር ከዚያ ከእንስላሉ ከአዝሙድ ሁሉ በእውነቱ በኩራት መባ ምን እያሉ በጸሎት እያመካኙ ያ ሁሉ የሚያደርጉ ለጥቅማቸው ነበረ ይላል። እና በኋላ ክርስቶስ ሲመጣና ዓለሙ ሲከተለው ያን የሚያስቀርባቸው መሰላቸው። የመጀመሪያ በስጋ አይን ነው ያዩት፣ ጥቅማቸው መቅረቱ ነው ያዩት። መጨረሻ ግን ይሄ ቅናት ይላል አይሁድን ሊያድናቸው የመጣውን አምላካቸውን የሚጠብቁትን መቅደስ ላይ የተሰልየሙለትን ያ ሁሉ ነገር አድርገንልሃል የሚሉትን ለማጣት ብቻ ሳይሆን አሳልፎ ለመስጠትና ለመግደል አበቃቸው ይላል። የመጨረሻው የቅናት በጣም ስውርና አደገኛ ኃጢአት ነው የሚባለው። አንድን ሰው ተመልከቱ፣ የአይሁድ ጥሩ ምሳሌዎች ናቸው። እምነት አልባ ያደርጋቸዋል። ሃይማኖተኞች ነን ይላሉ፣ እምነታቸውን ግን አጥተዋል። ቤተ መቅደስ ውስጥ ይኖራሉ፣ ያገለግላሉ፣ የመቅደሱን ባለቤት ግን ክደውታል። ያሳዝናል በጣም። ከእንዲህ ያለ ክህደት አምላካችን እግዚአብሔር ይጠብቀን። ጌታችን በሉቃስ ወንጌል በዚሁ በጠፋው ምዕራፍ 15 ላይ ለምን ኃጢአተኞችን ይወዳል ብለው ሲወቅሱት በምሳሌ ሶስት ምሳሌዎችን ነው በግ ታሪክ
የጠፋው ድሪም ታሪክና የጠፋው ልጅ ታሪክን አከታትሎ አስተምሮ የጠፉትን ለመፈለግ እንደመጣ ተናግሯል። አሁንም እግዚአብሔር ሁላችንም በዚህ የጠፋነውን ይፈልገናል፣ በቸርነቱ ያገኘን። ግን ከነዚህ ውስጥ አንዱ የጠፋው ጌጥ ጉዳይ ነው። የጠፋው ጌጥ እንደምታስታውሱት ያ ድሪም ቤት ውስጥ የጠፋ ነው። ሊቃውንት እንደተረጎሙት ሴቲቱ የቤተ ክርስቲያን ምሳሌ ናት። ቤቱ የቤተ ክርስቲያን ምሳሌ ነው። ጌጡ እዚያ እንደጠፋ ውድ ጌጥ፣ እንዲያውም በአይሁድ ትውፊት መሰረት ያ ጌጥ ያ ድሪም አስረኛው ስመ ንጉሥ የሚጻፍበት ነው ይላል። ይሄም ሲተረጎም ኢታምልክ የምትባለው ናት፣ ሃይማኖት ናት። ስለዚህ ድሪሙ ጠፋ ማለት ሃይማኖት ጠፋ ማለት ነው። ተመልከቱ፣ ቤት ውስጥ ማለት ቤተ ክርስቲያን ውስጥ እየኖርን እየቀደስን እያስቀደስን እየዘመርን እየሰበክን እያገለገልን እየወጣን እየወረድን እዛው ቤት ውስጥ ሆነን እምነታችን ይጠፋል። በቦታ ሌሎቹ ሊኖሩ ይችላሉ። የማስመሰል ትህትና ሊኖር ይችላል፣ ማገልገል ሊኖር ይችላል፣ ምንም ሊኖር ይችላል። እምነታችን ግን ልናጣ እንችላለን። ይህን ፈልጎ ማግኘት ያስፈልጋል። ከዚያ በኋላ ሴቲቱ ምን አደረገ ይችላል? መብራት አብርታ አጠረገችው። ዛሬ ብርሃን ነው። መብራት የእግዚአብሔር ቃል ነው። ዳዊት እንዳለ ሕግህ ለእግሬ መብራት ለመንገዴ ምንድን ነው አለ? ብርሃን። በእግዚአብሔር ቃል ሰው እየተማረ እየተገሰጸ ነፍሱን እየመረመረ ቆሻሻው አቧራውን እየጠረገ የዛገ የተደበቀ የረሳው እምነቱን ማውጣት አለበት። ይህ እንድንናወጣ አምላካችን እግዚአብሔር ይርዳን። ቅዱስ ባስልዮስ ስለ ቅናት ሲናገር ቅናት ቅድም እንዳልነው በሶስተኛው ደረጃ ላይ የራሱን ያበላሽበታል እንዳል የራሱን ብቻ አይደለም የሚያበላሽበት የሚቀናበትንም ሰው ይጎዳዋል ይላል። አንድ አባ ታላኦሲስ የተባለ አባት ይህን የቅናትን ነገር ሲያስረዳ ቅናት ከትዕቢት የምትመነጭ ናት። አንድ ሰው ስለ ራሱ ስለ ማንነቱ እኔ እንደዚህ ነኝ እንደዚህ ነኝ ትልቅ ነኝ። በተለይ በእውነት ትዕቢት መቼስ ትዕቢት ልቡናዊ ውስጣዊ ነው። ኩራት የውጭ ነው፣ የመጀነን ነው። እንደ አውራ ዶሮ በሴት ዶሮች መካከል እንደሚሽከረከረው እንደዚያ ጀነን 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 ማለት እግርን ሳያጥፍ ሱሪ ተኩስን ተጠንቅቆ መሄድ፣ ይሄ ኩራት ይባላል። መጀነን መታጀር ይባላል። እንዲሁ መሽቀርቀር መገላመጥ እንዲህ ያለው ኩራት ይባላል። ትዕቢት ደግሞ የልብ ነው። አንገቱን የደፋ ምንም ትሁት የሚመስል ሰው ከፍተኛ በትዕቢት ጾር የተያዘ ሊሆን ይችላል። በጣም ልቡናዊ ትዕቢት በጣም አደገኛ ነው፣ ውስጣዊ ነው። እንዲህ ያለው ኃጢአት በተለይ በቅናት የቅናት ውጤት ነው ይላል እና ቅዱስ ታላሲዮስ ምንድን ነው የሚለው? የመኩራት ጠባይ አይነተኛ መገለጫዎች ግብዝነትና ሐሰት እንደሆኑት ሁሉ ይላል የትዕቢትም አይነተኛ መገለጫዎች የራስን ግምት እውነት አድርጎ ወይም የተረጋገጠ አድርጎ መውሰድና ቀናተኛ መሆን ናቸው ይላል። ተመልከቱ፣ ትዕቢት መኩራት የውጫዩ መገለጫ ሁለት አደረጋቸው። እንግዲህ በራስ መኩራት ማለት ነው። አንደኛ ግብዝነት፣ ማስመሰል፣ ሩሩ ሳይሆን ሩሩ ለመምሰል፣ ጻድቅ ሳይሆን ጻድቅ ለመምሰል፣ ለጋስ ሳይሆን መገበዝ፣ ሐሰት፣ መዋሸት። ምክንያቱም ሰዎች ስለ እርሱ የተለየ ይሄ የኩራት ጠባይ ነው ይላል። ትዕቢት ደግሞ አንደኛ ትዕቢተኛ ሰዎች ራሳቸው የሚገምቱትን ለምሳሌ ዜና ሊሰሙ ይችላሉ። የሆነ መረጃ ሊያገኙ ይችላሉ። አንድ ነገር ሊያዩ ይችላሉ፣ ሊሰሙ ይችላሉ። እሱን ያገናኙና ግምት ይይዛል። ግምታቸውን እንደተረጋገጠ እውነት አምነው በዚያ መሰረት ፈርጀው በይነው የሚሄዱ ሰዎች ትዕቢተኞች የመሆናቸው ማሳያ ነው። ሁለተኛ ደግሞ ቀናተኞች ናቸው ይላል። ና የቅዱስ ባስልዮስን ላንሳና ወደ ሶስተኛው ሊለፍ። ቅዱስ ባስልዮስ ሌሎቹን ሰዎች ይጎዳል ቅናት ይላል። እኛን እንደሚቀናተኛውን ሰው ራሱ እንደሚጎዳው ሌላዎችን ደግሞ ይጎዳል ቅናት። በጣም አደገኛ መርዛማ ነው ይላል እና ይህን ለማሳየት ቅዱስ ባስልዮስ አራት ታሪኮችን አንስቷል። እነሱን ላቅርብ፣ ሁላችን የምናውቃቸው። መጀመሪያ የሚያነሳው ቃየንን ነው። ቅዱስ ባስልዮስ ቃየንን ምን ይለዋል? የዲያብሎስ የመጀመሪያው የቅናት ደቀ መዝሙሩ ቃየን ነው ይላል። ዲያብሎስ በቅናት መጀመሪያ ያስቀጸለው ያስተማረው ወደ ክፉ ነገር የመራው እና የቅናት የመጨረሻ ውጤቷ ገዳይነት ነው። የመጀመሪያው ደቀ መዝሙርም ቅናቱን የገለጸው በመግደል ነው ይላል። ስለዚህ አቤል ቃየን በአቤል ቀናበት፣ አባቱ ስለወደደው እግዚአብሔርም መስዋዕቱ ስለተ ቀናበት። ስለዚህም ዲያብሎስ በቅናት ካስያዘው በኋላ ደግሞ መግደልን አስተማረው ገደለ ይላል እና ቅናት
በጣም ጎጂናት ፍጻሜዋም ገዳይነትስ በተዛዋሪ የሚነግረን አንድ ሰው ቀናተኛ ከሆነ የዲያብሎስ ደቀ መዝሙር ሆኗል ነው የሚለን። ሁለተኛ የሳኦል ቅናት ናት። ሳኦል በዳዊት ላይ በጣም ይቀና ነበረ። ጠላቱን አሳፍሮለት ጎልያድን ድል ነስቶለት እስራኤልና ሀገሩን ከማፈር አድኖለት እግዚአብሔርን አስከብሮ ሲመለስ እንደው ሳኦል ሽገደለ ዳዊት እልፍ ገደለ እያሉ ገና ሲዘፍኑ ቆነጃጅት ከዚያ ጀምሮ ነው መቅናት የጀመረው። እና በጣም የሚገርመው ቅዱስ ባስልዮስ ይህ መቅናቱ አንድ አይነት ነው ሁላችንም እናውቀው። የሳኦልን የሚያነሳበት መሰረታዊ ምክንያት አለ። የሳኦል ቅናቱ በጣም እየጨመረ ነው የሄደው ይላል። የሳኦል ቅናት መቼ ነው የጨመረው ሲል የዳዊት ቅድስና ጸጋ እየጨመረ ሲሄድ የሳኦል ቅናትም እየጨመረ ሄደ ይልና ቅናትን ምን ያባብሰዋል ትለኝ እንደሆነ ለቀናተኛ ሰው የሚቀናበት ሰው መልካም ካደረገለት የበለጠ ቅናቱ ያገረሽበታል ይላል። አሁን ዳዊት ሁልጊዜ ለሳኦል መልካም ያደርግለታል። ዳዊት ለሳኦል መልካም ባደረገ ቁጥር እግዚአብሔር ጸጋ ይጨምርለታል። ሳኦል ደግሞ ቅናቱ እየጨመረ እየተቃጠለ እየጠላው ሄደ። በዚህ ምክንያት ሶስት ጊዜ ያህል ና ላነጋግር እፈልጋለሁ እያለ ከግንብ ጋር እያስጠጋ በጦር አጣብቆ ሊያስቀረው ብዙ ጊዜ ጦር ወርውሮ ነበረ። እግዚአብሔር በቸርነቱ ጠበቀው። ስለዚህ ቅናት ገዳይ ነው። ይገርማቸዋል። የቅናት መጨረሻው መግደል። ዳዊት ከዚያ በኋላ ተሰደደ፣ በጫካ ኖረ። ግን ይገርማቸዋል፣ በጣም የሚደንቀው ዳዊት ሳኦልን የሚገልበት ደግሞ ሁለት አጋጣሚ ያገኘ። እንደምታውቁበት ታሪክ ወገቡን ሊፈትን ወይም ሊጸዳዳ በሄደ ጊዜ ወደ ዋሻው እሱ ወደ ደበቀበትና ከሰራዊቱ ጋር ዳዊት ወዳለበት ዋሻ ተጠጋ። አላወቀም። ሱሪውን ፈታ፣ ቁጭ አለ። የዳዊት ወታደሮች ሂድና የው ጠላትን እግዚአብሔር በእጅህ አሳልፎ ሰጠ፣ ምታው፣ ግደለው አሉት። አላደርግም አለ ዳዊት። እግዚአብሔር በቀባው ላይ እጄን አላነሳም አለና ግን ውሸት እንዳይመስለው ቀስ ብሎ ሄዶ ያ በቅናት የተያዘ ሰው አእምሮ በሐሳብ የተወጠረ ስለሆነ የሚያደረገውን በአካባቢ ያለውን አያውቅምና ዳዊት በኋላው ቀስ ብሎ ሄዶ የጨርቁን ዘርፍ ቆርጦ ሲሄድ እንኳን ሳይሰባው ቀረ። ጉዳዩን ፈጽሞ ተነስቶ ከሄደ በኋላ አሻግሮ ጠራው። ጌታዬ ሳኦል ሆይ ቸር አለህን? እነሆ ለምን በክፉ ነገር ትፈልገኛለህ? እኔ ግን ከዚህ አለው ይኸው እግዚአብሔር አሳልፎ ሰጥተኝ ነበር፣ እኔ ግን አንተን እንዲህ አላደርግም ብዬ ይኸው የጨርቅህ ዘርፍ ብሎ አሳየው። አሁን ይህ ምሕረት ነው፣ ደግነት ነው፣ ርኅራኄ ነው። ለጊዜው ደነገጠ። ግን ይላል ቅዱስ ባስልዮስ የሳኦል ቅናት እንደገና የጨመረው በዚህ ነው ይላል። እዚህ ደረጃ ከመድረሱ በፊት መንፈሱ ይታወክ ነበረ። ቅዱስ ባስልዮስ ቀናተኛ ሰው ይጨነቃል ይላል። ይጨነቃል፣ መንፈሱ ያዝናል። ቅድም ማዘንን አስነሳ። ይጨነቃል። ሲጨነቅ ሲያዝን እየመጣ የሚፈውሰው ማን ነበር? እናውቃለን አይደል? ማን ነበር የሚፈውሰው? ዳዊት። ዳዊት በበገና በዝማሬ ሲዘምርለት ያ የጭንቀት ክፉ መንፈስ ይለቀው ነበረ። ግን ጭንቀቱ ከምን እንደመጣ አላወቀም። ይሄ ነው ቅናትን የተሰወረ ኃጢአት የሚያደርገው። ለዚህ እና የዳዊት በጎ ማድረግ የሳኦልን ቅናት የበለጠ አባሰበት ይላል። እግዚአብሔር ከእንደዚህ ያለው ቅናት ሁላችንም በቸርነቱ ይታደገን። ሶስተኛ የሚያነሳው የዮሴፍ ወንድሞች የደቂቀ ያዕቆብ ቅናት ነው። ቅዱስ ባስልዮስ ስለ እነሱ ቅናት ከተናገረው አንዱ ወንበቻ ላውስታውስ የዮሴፍ ወንድሞች ዮሴፍ ያመጣላቸውን ስንቅ ተቀብለው ልብሱን አውልቀው ጉድጓድ ጥለው በኋላ በዚያ ለሚያርፉ ለፍልስጤማውያን ነጋዴዎች ለምን ሸጡት የሚለውን ሲያነሳ እነሱ በቅዱስ መጽሐፍ የተጻፈው ህልሞቹን ፈርተው ነው ልትነግስብን ይሆን የሚለውን ይህን ያነሳና ምን ይላል ቅዱስ ባስልዮስ? ሁለት አማራጭ ነው ያለው። እነሱ እንደሚሉት እስኪ ይህንን እንግደለውና ከህልሞቹ የሚሆነውን እናያለን ይላሉ። እንዴ ህልሞቹ ሐሰት የሚሆን ከሆነ ለምን ይገሉታል ይላል። የመግደላቸው የማሳዳዳቸው ምክንያት ህልሙ ውሸት ነው ብለው ነው አይደለም እንዴ? ውሸት ከሆነ የማይሆን ከሆነ ምን አስጨነቃቸው? ምን ያደርጋቸዋል? እውነት የሚሆን የማይቀር እስከሆነ ደግሞ ለምን ይገሉታል? አይቀርማ፣ ለምን ይህን ያስቡታል ይልና ይህን የሚያደርገው ቅናት ነው። ቅናት በትክክል የማሰብ አቅምን ይገላል ይላል። ሐሳባቸው ስህተት ነው። የሸጡበትም ምንም ሊያደርጉት አይገባቸውም ነበር። ውሸትም ቢሆን ውሸት ከሆነ አይገዛቸውና የመግደል ምክንያት የላቸው። እውነትና የማይቀር ከሆነ ደግሞ መጣላቱ አይጠቅማቸውም፣ ይልቁን መንከባከቡ ይሻላቸው። ስለዚህ በእውነተኛ ሐሳብ ላይ እንዳንመራ የሚያደርግ ቅናት ክፉ ነው። ይሄም በእውነት በሮቤል ምክንያት
አተረፈው እንጂ ሮቤል ወንድሞቹ መክሮ እነሱም ገለውት ነበር። የቀናት መጨረሻ ሁሉ ጊዜ መግደል። የመጨረሻው የሚነሳው አይሁድ ነው እንደምታውቁት። አይሁድ ጌታችን ቀድማ ያስቸዋለው በቀናት ነው የገደሉት። በጣም ያስገርማል። ቅዱስ ዮሐንስ በወንጌሉ ላይ እንደገለጸልን ቅናታቸውን ሲያስረዳ ዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ ስለዚህ ፈሪሳውያን እርስ በርሳቸው አንድ ስጓ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው ተከትሎት ሄዷል ተባባሉ ይላል። ሰው ተከተለው ብለው በቅናት አረሩ። ይሄ ብቻ አይደለም በጣም የሚያስገርመው። ሌላ ጊዜ ደግሞ ተአምር ማድረጉንና ማዳኑን አይተው ደግሞ ምን አሉት ይላል። በጣም የሚደንቅ እኮ ነገር ነው። በብኤልዜቡል አጋንንትን ያወጣል ያሉት ይላል። እና ይሄ ቅድም ያነሳሁት ቅዱስ ታላኦሲስ የሚባል ሰው ራሳችሁን መርምሩ፣ ቅናት ክርስቶስን ብኤልዜቡል ያሰኘች ክፉ በሽታ ናትና እግዚአብሔር ወደዚያ ከመድረስ እንዲያድናችሁ ራሳችሁን መርምራችሁ በጊዜ ሰውነታችሁን ጠብቁ ይላል። እና ቅዱስ ባስልዮስ እንዳለው የቅናት ዋና ውጤቱ መግደል ነው። የቅናት መድኃኒቱ ምንድን ነው የሚለውን በሁለት ከፍዬ ባጭሩ ላቅርብ። የቅናት መድኃኒት አድርገው የሚያቀርቡት በሁለት ይከፍሉታል ቅዱስ ጳውሎስ። አንደኛ ለራሳችን ቅዱስ ባስልዮስ የሚለው ፈጥነን እንውጣ ከቅናት ይላል። እንዲያውም እሱ የሚለውን በንባብ ላሰማችሁ። ወንድሞች ሆይ ቅናት የሞት እናት ናት። ተፈጥሮን ትዋጋለች፣ ጓደኝነትን ታስተዋለች፣ ፍጹም ኢምክንያታዊም ናት። ከእግዚአብሔር ለእግዚአብሔር ጥላቻ እንዲኖረንም ታስተምረናለች፣ ትጎትተናለች። እንደዚህ ካለ አደገኛ በሽታ በፍጥነት እናመልጥ፣ ከማንችለው ሸክም በፍጥነት እናመልጥ። ቅናት ከዘንዶ የተገኘ ትምህርት፣ ርኩሳት መናፍስትን ሁሉ የምትጋብዝ፣ በጠላት የተዘራች፣ የኩነኔ መጀመሪያ፣ የትጋት መሰናክል፣ ወደ ሲኦል የምታደርስ መንገድ፣ ከእግዚአብሔር መንግሥት የምትለይ ክፉ በሽታ ናትና ከእርሷ በፍጥነት እናምልጥ ይላል። የሚቀናበት ሰው ምን ያድርግ? ሰዎች ቀንተው በእሱ ላይ አንዳች ነገር የሚያመጡበት ሰዎች ምን ያድርግ የሚለውን ሲያስረዳ ደግሞ መጀመሪያው አንድ ሰው ሰዎች ቀንተው ሊጎዱት ካሰቡ ማድረግ ያለበት መታገስ ነው ይላል። መታገስ አለበት። ለምን ይቀናብኛል? ለምን ትቀናብኛለች? ለምን እንዲህ ያደርግብኛል? አይበል ይላል። ይህን ሳይል ይታገስ። ይህን ሳይል ከታገሰ ይላል የሰማዕትነት ክብርን በትክክል ያሰጣል ይላል። ቅናትን የሚቀናበትን ሰው የታገሰ ሰው ልክ በአሕዛብ ነገሥታት ፊት ቀርቦ መከራ ተቀብሎ በድል እንዳለፈ ሰማዕት ያስቆጥረዋል፣ የድል አክሊልንም ያቀዳጀዋል ይላል። ሶስተኛው ማንችል ከሆነ ከአካባቢው መራቅ ነው። ከሚቀናበን ሰው ስራም ከሆነ ምንም ከሆነ መራቅ ነው ይላል ቅዱስ መፍቀሬ ጥበብ ሰሎሞን መጽሐፈ ምሳሌ ምዕራፍ 23 ላይ ቅዱስ እንዲህ ይላል፣ የቀናተኛን ሰው እንጀራ አትብላ፣ ጣፋጭ መብሉም አይመርህ፣ በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፋዋለህ፣ ያማረውንም ቃልህን ታጠፋዋለህ ይላል። አባ ጴሜን የተባለ አባትም ሲቀኑብህ ካያቸው ሰዎች ጋር አትኑር፣ በዚያ እየኖርክ ለአንተ ብትታገስም እንኳን አንዳንድ ጊዜ በተለይ በገድል የተጸመዱ ሰዎች በመንፈሳዊ ሕይወታቸው መሻሻልና እድገት ስለማያሳዩ የሚሻላቸው ራቅ ብለው ወደ ሌላ ቦታ ሄደው መጋደል ነው ይላል። ይሄ በአብዛኛው ለመነኮሳት የሚመለከት ነው። ሶስተኛውን ስውር ኃጢአት በአጭሩ አቀርብና ትምህርቴን አጠቃልላለሁ። ሶስተኛው አደገኛ ስውር ኃጢአት ተርላ ደስታን መውደድ ነው። ልክ እንደ ቅናት፣ ልክ እንደ ራስ መውደድ ተርላ ደስታን መውደድ ከመጀመሪያው ጋር ይገናኛል ያልነውም ለዚህ ነው። የኛ ዘመንም አንዳንድ ሊቃውንት አደገኛ የዚህን ዘመን ክርስቲያን የሚያጠቃ አደገኛ በሽታ ስውር በሽታ ተርላ ደስታ። ብዙ ሰው መደሰት ይወዳል፣ መዝናናት ይወዳል፣ በሆነው ባልሆነው መደሰት ይወዳል። ይሄ በጣም አደገኛ ነገር ነው ይላሉ ሊቃውንቱ። የኤዴሳ ሊቀ ጳጳስ የነበረ ቅዱስ ቴዎድሮስ ሌሎቹን ሁሉ ኃጣው ጎትቶ ያመጣቸዋል፣ ይሄም እንደ ሌሎቹ ይላል። ቅዱስ ዮሐንስ ዘደማስቆም የኃጢአቶች ሁሉ መራቢያ ይላል። ተመልከቱ፣ የኃጢአት መፈጠሪያ አለ፣ መራቢያ ደግሞ ኃጢአትን የሚያሳድጋት፣ የሚያበላት፣ የሚያጠጣት፣ የሚያጎለምሳት፣ የሚያራባት፣ የሚያባዛት ደስታን መውደድ። በተለይ ደግሞ የደስታ ስሜት፣ ደስታና የደስታ ስሜት ይለያያል። አንዳንድ ሰው በቀላሉ በስሜት ውስጥ ይወሰዳል። እንደዛ ያለው ስሜት በጣም አደገኛ በሽታ ነው ይላል። መርሳት የሌለብን ከእግዚአብሔር የሚገኝ ደስታ አለ፣ እውነተኛ ደስታ አለ። ይሄ የሚካድ ነገር አይደለም። እኔ የማተኩረው ለነፍሳችን ጥፋት ምክንያት የሆነውን አደገኛውን ደስታ በተመለከተ ነው።
ቀሲስ ኤልያስ የተባለ ጻድቅ አባት ስለዚህ ነገር ሲናገር ስሜታው የሆነ ሰው በሐሳቡ የመጣለትን ኃጢአት የመፈጸም ድሉ ከፍተኛ ነው ይላል። እንደ ቅዱስ ዮሐንስ ሰዋሰው ከሆነ ደግሞ ክርስቲያን በመንፈሳዊ ነገሮች ሳይቀር የሚያገኘውን ደስታ መመጠን አለበት ይላል። ለምሳሌ በመዝሙር ብዙ መደሰት የለበትም ማለት ነው። ወደ ስጋዊ ደስታ ስሜት ከሄደ በዛ ይጎዳል፣ ጸጋውንም ያጣል፣ ወደ ውድቀትም ይደርሳል ይላል። እና ሊቃውንቱ በስሜት የሚደሰትን ሰው የሚደርስበትን ሲዘረዝሩ አንደኛ ብዙዎች በማሰባቸው ማሰብ በመቻላቸው ሁሉ የሚደሰቱ አሉ ይላል። በምኞት የሚመጣ ደስታ አለ ይላል። ዝም ብሎ እየተመኘ እዚህ ቁጭ ብሎ እንደዚህ ብሆን እንደዛ ብሆን እንደዚህ ሆን እያለ ልክ መንገስን እየተመኘ የነገሰ መስሎት የሚደሰት፣ መክበርን እየተመኘ የከበረ፣ ማወቅን እየተመኘ ያወቀ እየመሰለው፣ እንደዚህ ያሉ ሁሉ በጣም አደገኛ በሽታዎች ናቸው ይላሉ። እና መጨረሻ እንዲያውም ደስታን የወደደ ሰው ወደ ሃይማኖት አልባነት፣ ወደ ኤቲዝም፣ ወደ ካህዲነት ይሄዳል። እንደዚህ ያለ ሰው ደግሞ ሃይማኖት አልባ በመሆኑ ሁሉ አብዝቶ ይደሰታል ይላል። በጣም የሚገርመው ነገር ለምሳሌ ወደ መጥላት ያደርሰዋል ይላል። ሌሎችን ሰዎች ወደ መጥላት በመጥላት ይደሰታል ይላል። ሰዎችን ይሰድባል፣ በመስደብ ይደሰታል። እንዲያውም አንዳንድ ሰው ሲሰደቡለት እሱ መስደብ ቢሳቀቅ ክብሩ ዝቅ የሚል መስሎት መስደብ ከተሳቀቀ ሌሎች ሲሰድቡለት ደስ ይለዋል። አሻረልኝ፣ አቀመሰልኝ ይላል እያለ ደስ ይለዋል ይላል። በዚህ ሁሉ ተመልከቱ፣ አንድ ሰው የሆነ ሰው በመሰደብ ከተደሰተ ደስታን መውደድ የመጨረሻው ክፉ ነገር ላይ አድርሶታል ማለት። ይሄ ደግሞ የመጨረሻው ከመግደል ያልተናነሰ ነገር ነው። ሰዎች ላይ አንዳች ነገር ሲሆን ከመደሰት እግዚአብሔር ያደነን። በእውነት እዩ ክርስቲያኖች፣ ለምሳሌ አይሲሶች ክርስቲያኖችን ይገላሉ። በአይሲሶች እንዳልሆነ ሆኖ መሞት ግን አንድ ክርስቲያን ሊደሰት አይችልም። ሌላውን ልተው ብዬ ነው እዚህ ቅርባችን ያለ ነው ምንደሰት። በሰዎች ውድቀት በጣም ብዙ ጊዜ እንደሰታል። ይሄ በጣም አደገኛ ስውር ኃጢአት ነው ክርስቲያኖች። ቅዱስ ማርቆስ ገዳማዊ የሚባል አባት ተድላ ደስታ የሚወዱ ሰዎች መገለጫቸውን ሲናገር ደስታ የሚወድ ሰው ትችት ፈጽሞ መታገስ አይችልም፣ ትንሽ ሲተቹት ወዲያው ይላል። ከዚያ በፊት ደግ የመሰለው ቸር የመሰለው ታጋሽ የመሰለው ፍቅር ያለው የሚመስል ከዚያ በፊት ደግ የመሰለው ቸር የመሰለው ታጋሽ የመሰለው ፍቅር ያለው የሚመስለው ሰው ወዲያው የበግ ለምዱን ይጥልና ወደ አደገኛ አውሬ ወደ ተኩላነት ይለወጣል ይላል። ተኩላ በጉን በልቶ እንደሚገለው ያን ሰው ይገመርበታል፣ ይጠላል፣ አውሬ ሆኖ ይለወጣል ይላል። አንድ ነገር ስንተች ቶሎ ብለን የምንዳደድ ሰዎች ካለን የዚህ ምክንያቱ መጀመሪያ ደስታን የመውደድ የደስታ ስሜት ኃጢአት በሰውነታችን በቅሏል፣ አስቸጋሪ ደረጃም ላይ ደርሷል ማለት ነው። ታዲያ ይሄ ቅዱስ ማርቆስ ገዳማዊ ምን ይላል? በእንደዚህ አይነት ደስታ ስሜት የተያዘ ሰው ስለዚያ ስሜቱ 100 እጥፍ መከራን መቀበሉ አይቀርም ይላል። ይቀርማል። ባልሆነ ነገር የሚደሰት ሰው 100 እጥፍ መከራን ይቀበላል። የመከራ የሐዘን የጭንቀት በስጋ መምጫቸው የደስታ ስሜት ነው ይላል። ሰይጣን አስቀድሞ የደስታ ስሜትን ያለማምደናል። በዚያ በኋላ ልንሸከመው የማንችል ጭንቀት መከራ በትንሽ ነገር ነው መረጋጋት ያቅተናል። ሌላው ቀርቶ እግዚአብሔር ለምን አይሰማም፣ ለምን ዝም ይላል፣ ለምን አይደርስልንም የሚሉ ስሜቶች በሙሉ የሚመጡት በደስታ ስሜት ውስጥ በሚገኝ ኃጢአት ተዘፍቀን ከመግባታችን የተነሳ ሰይጣን ከሚያመጣብን ነገር ነው ይላል። መድኃኒቱ ምንድን ነው? ይህም ጠንክረን ልንዋጋው የሚገባ በሽታ ነው። በሽታ ምክንያቶቹን ማወቅና መዋጋት በጣም በጣም አስፈላጊ ነው። ለዚህ በጣም ረቂቅ ስለሆነ መዋጊያውም ረቂቅ ነው ይላል። አንድ ሰው ይህን ስሜት የሚዋጋው ትልቁ ፈተናው ቅድም ለራስ መውደድ ራስ መካድ ነው እንዳለው፣ ለዚህ ደግሞ መከራ መቀበል ነው። ክርስቶስ መስቀሌን ያልተቀበለ መስቀሉን ያልተሸከመ ሊከተለኝ አይችልም እንዳለው መከራ መስቀልን መውደድ መሸከም መቻል አለበት። የመጨረሻው ይሄ ነው እና ክርስቲያኖች አድምጡ። መከራ መቀበል ምንድን ነው? አንድ ሰው ወዶ ፈቅዶ መከራ መቀበላል። እንዴት ነው መከራን የሚቀበለው? አንደኛ በህይወት ውስጥ የሚደርስበትን ጉድለት ችግር በደስታ መቀበል አለበት። አንድ ሰው በደስታ ቢታመም ቢያጣ ቢታሰር ቢቸገር ከኃጢአቴ የምነጻበት ያድርገኝ ብሎ መቀበል አለበት ይላል። ከዚህ ጋር ግን አንድ ሰው በፈቃዱ መከራን የሚቀበለው ይቺ ማዘር ትሬዛ የሚባሉት የካቶሊክ እናት እንደተናገሩት እግዚአብሔር የሚወዳቸውን ምን ያደርግላቸዋል ሲባሉ መከራ ይሰጣቸዋል አሉ። እና እንዴ ትቀልጃለሽ አላ ጋዜጠኛው፣ አንቺ በደስታ እየኖርሽ በሰላም እየኖርሽ ታዲያ ለምን አንቺ መከራ አትቀበይም? ምን መከራ አለብሽ አንቺ? በድሆች ስም እየነገድሽ እየረዳሽ እንደዚህ አላት። ስማ ወዳጄ፣
እኔ እኮ ከድሆች ጋር መኖርን የመረጥኩት እግዚአብሔር ንቆ መከራ ባይሰጠኝ ቢቀር አትችለውም ብሎ ቢተወኝ በፈቃዴ እነሱ የሚቀበሉትን መከራ ልካፈል ብዬ ነው አሉት ይባላል። በፈቃዱ መከራ መቀበል ማለት ነው። አንድ ሰው መከራ ራሱ የታንኳክቶ እስኪገባ መጠበቅ የለበትም። ለተቸገሩ ሰዎች ማዘን መራራት ምጽዋት የምትጠቅመው በመጸየፍ እየሰጠን አይደለም። ሽታውን ቁስሉን እየተመረን እያዘን እየራራን ስሜቱን የኛ አድርገን ሰውን የምንረዳ ከሆነ እንዲህ ያለውን ስሜት እግዚአብሔር ከኛ ያወጣልናል። በዚህ የደስታ ስሜት ከሚመጣውም ትልልቅ ኃጢአት በቸርነቱ ይጠብቀናል። አሁንም እግዚአብሔር በቸርነቱ ይጠብቀን። ቅዱስ ዮሐንስ ዘሰዋሰው የዚህን መድኃኒቶች ይዘረዝራቸዋል። እነሱን ዘርዝሬ አንድ ጥቅስ አንብቤ ቅድሙን ትምህርቴን ይጨርሳለሁ። ለዚህ አንድ ሰው ይህን ስሜቱን ለመዋጋት በደንብ አድርጎ መጾም አለበት ይላል። የመጀመሪያው ጾም ነው። ሁለተኛ ትግሃ ሌሊት። ትግሃ ሌሊት ማለት ማህሌት ካለ ሰዓታት ካለ ወይም ደግሞ በግሉ ቤቱ ሆኖ ሌሊት መጸለይ፣ የሚቻለው መስገድ፣ ይህ በጣም ዋና ነው ይላል። ጸሎት ሌላው ቀርቶ ይላል የደስታን ስሜት ተዋግቶ ማሸን የሚፈልግ ሰው መሬት ላይ መተኛት አለበት። መሬት ላይ መተኛት ይህን ጾር ነቅሎ ይጥለዋል ይላል። ቅዱሳን ሁሉ መሬት ላይ የሚተኙት ለዚህ ነው። እንግዲህ ይሄ በሽተኞችን ሌሎችን አይመለከትም። በበሽታው የተያዝ ነው። ከዚህ የሚጨምረው የጉልበት ስራ መስራት፣ ጉልበታችንን ማድከም፣ በሰውነታችን ላይ ጉስቁልና እንዲደርስ መፍቀድ አለብን። ፈቅደን ካልሆነ መከራ በግድ ያጎሰቁለና የጉልበት ስራ መስራት፣ ፍላጎትን መቆጣጠር ወይም ፈቃድን መተው እና ፈቃድ እግዚአብሔርን መከተል ዋና ዋናዎቹ መድኃኒቶች ናቸው። ከዚህ ሁሉ በላይ ደግሞ የአባቶችን ምክርና ተግሳጽ በየጊዜው መቀበል። ቅዱስ ዮሐንስ ዘሰዋሰው ምን ይላል? አንድ እሱ የመዘገበው ታሪክ ላይ አንድ በገዳም ያሉ መነኮሳት አንድ ወንድማቸውን ሲያሙ ይሰማቸዋል። ግን አንድ ቀን በጣም በምሬትና በንዴት ሲያነሱት ወጥቶ እንዲህ አላቸው ይላል። አሁን ሰዎቹ ነው የሚላቸው። እንግዲህ ይሄ አባት በጣም በጣም ይገርማል። መነኮሳት እንደዚህ አይነት መነኮሳት ሲያቸው ደግና ጥሩ ይመስላሉ ይላል። መጀመሪያ ግን ደስታን ከመፈለጋቸው የተነሳ መጥተው የሚጠይቋቸውን ሲያዩ እንኳን ፊቱ መልካም የሆነ ሰው ማየት ይፈልጋሉ ይላሉ። የሚያምር ፊት ከሌለው አይወዱትም ይላል። ይሄ ደስታን የመውደድ ፍላጎታቸው ነው። ሌላ ቢያጡ ፊቱ ያማረ ሰው ማየት በመሻል እና እንደነዚህ ያሉት ሰዎች ይላል፣ እንደነዚህ ያሉት ሰዎች ወደ ከሰውነት ወደ ገዳም ሲገቡ እርግጥ ለመላእክነትም ነው የገቡት፣ ከዚያ ይልቅ ይላሉ ማሰብ ወደሚችል አውሬነት የተቀየሩ ናቸው ይላል። እና ወጥቶ እናንተ መናገርና ማሰብ ወደሚችል ተኩላነት ተለውጣችኋል፣ ወደ ዲያብሎስነት ወደ ርኩሳት መናፍስትነት ሳትቀየሩ ፈጥናችሁ ከዚህ ውጡ አላቸው ይላል። ወደ አውሬነት ተለውጣል። ግን ከአውሬነቱ የሚቀጥለው መንፈስ ርኩስ መንፈስ ወደዚያ ወደ መሆን ከመቀየራችሁ በፊት ውጡ አላቸው ይላል። ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 እስከ 7 ላይ ቅድም ያነበብኩትን ነው የምደግምላችሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ጉዳያችን ከእግዚአብሔር። ስለዚህ ተድላን የሚወድ እግዚአብሔርን የናቀ ሰው ነው ማለት ነው። ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤቶች ቶልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወስዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞቹን ስህተቶች የሚማረኩ ከነዚህ ናቸውና ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ደግሜ ያነበብኩት ስለ ሁለት ነገር ነው። አንደኛ ተድላን የሚወዱ እግዚአብሔርን የሚጠሉ ናቸው የሚለውን ነው። ሁለተኛውና ዋናው መልእክቴ ግን ሁልጊዜ እየተማሩ እውነትን ወደ ማወቅ የማይደርሱ ይላል። ይሄ በጣም አሳዛኝ ነው። የእኛን ትውልድ በብዙ ሊመለከተው ይችላል። ሁልጊዜ እንማራለን፣ እውነቱን ወደ መረዳት ግን ለመድረስ አቅቶናል፣ ደክሞናል። እግዚአብሔር በቸርነቱ ይርዳን። ከነዚህ የተሰወሩ ኃጢአቶች በእግዚአብሔር ቸርነት በቅዱሳን ምልጃ በአባቶቻችን በሊቃነ ጳጳሳት በካህናት ምልጃ ቡራኬ ጸሎት ተላቀን አበይቱንም ንዑሳኑን ማጣው ተዋግተን ድል ነስተን እግዚአብሔር በእውነቱ ኑ ወዳጆቼ የአባቴ ብሩካን ከሚላቸው እንድንሆን የእግዚአብሔር ቸርነት የእመቤታችን የንጽሕት ቅድስት ድንግል ማርያም አማላጅነት አይለየን። ይቆየን። ወስብሐት ለእግዚአብሔር።